ኢትዮፒካሊንክ ተመለሰን። ኢትዮፒካሊንክ ቀጥሏል። ጊፍት ኢንተርኔት ጉዳይ አለሽ? አዎ፣ የኢንተርኔት ጉዳያችን ከተስጦ ጋር በተያያዘ የተለያዩ ነገሮች እናነሳለን ብለናል። ከ ጥቅማ ጥቅሞቹ ጋር ምንድን ነው መጀመሪያ እናንተ ዝንባሌ ሆቢ ምንድን ነው? የጊፍት የለሽ ከማያውቁት ስትነሽ ምንቴስ ፊልም ነው አይደል? ፊልም እንኳን ያው ፊልም እንደዛ ሊሆን ይባል ይችላል አይመስለኝም። ዳብ ሁሉም ሰዎች የሚያደርጉት መስራት ወይ የሆነ ነገር ማድረግ አይደል? የተለየ ነገር ሁሉም ሰው የማያደርገው አይነት አንተ ለብቻ የሚያዝናና እንደዛ አይነት ኮስቲ ካለሽ በኋላ እሺ ለተገና ልፈልግ ነው ዛ አንተ ምን አለ ይሁን? እኔ ምንም ያው እናንተ ይሄን መጠየቅ ነው እና ከፋት። እሺ እንግዲህ በጣም ብዙ አይነት አሉን ሆቢዎች ሰዎች ይኖራቸዋል። በተለያየ ምክንያት ይፈጠራሉ ይላሉ። አንዳንዶቹ በተፈጥሮ አንዳንዶቹ ከቤተሰብ ከማህበረሰብ እንደዚህ በተመሳሰሉ ነገሮች ይገኛሉ። ይሄን ነገር ማወቅ ራሱ አንድ ትልቅ ነገር ነው። አሪፍ ነገር ነው ለህይወታቸው ማለት ነው። ምክንያቱም ሰዎች የሚያስደስታቸው የሚፈልጉት ነገር ባወቁ ቁጥር በጣም ብዙ ኢነርጂ ዛ ላይ ይወጣሉና ምን ፈልገው ነገር ላይ ኢነርጂ ባወጣን ቁጥር ወይም ብዙ ነገር ካደረግን ቁጥር በቃ ብዙ ነገሮቻችን እየሰፉ ይመጣሉ እና ደስተኛ የሆነ ነገራችን ከፍተኛ ይሆናል። ለምሳሌ በስራ ህይወታቸው ዝንባሌ ያላቸው ሰዎች ውጤታማ ሆኖ ተገኝተዋል ከሌሎቹ በተለየ ማለት ነው። በጣም ደስተኛ ሆኖ ስራቸውን የመስራት ነገሮችን የመፍጠር የፈጠራቀማቸው በጣም ጥሩ የመሆን በተባሉበት ሰዓት ስራቸውን የማድረስ ከሰራተኞቻቸው ጋር ደግሞ ያላቸው ግንኙነት አሪፍ ሆኖም ተገኝቷል። ስለዚህ በስራ ህይወት ላይ በጣም ከፍተኛ ነገር አለው ይላሉ። አካላዊ ጤናቸው ላይ ራሱ ወደ 1400 የሚሆኑ ሰዎች ላይ ጥናት ተደርጎ በክብደታቸው በደም ግፊታቸው በልብ ምታቸው እንደዚህ በተበታይ በተለይ ደግሞ በጣም ዋንኛ የሚባሉ ብዙ ችግሮችን ከመያመጡብን የሰውነታችን ሲስተሞች ውስጥ በጣም ጥሩ የሆነ የጤና ሁኔታ ተገኝቶባቸዋል ወይም ታይቶባቸዋል ማለት ነው። ይሄም አሪፍ ነገር የሚያገኙበት ነው። ሌላው በጊዜም በጣም በጥሩ ሁኔታ ማብቃቃት በጣም ደስተኛ መሆን ነገሮች ላይ የሚኖረን እይታ በጣም ሰፊ የመሆን ነገሮችን በጣም በበጎ መንገድ መቀበል በቃ ስለዚህ ፖዚቲቭ የሆነ አይነት ነገር ይኖራቸዋል። ሰዎች በራስ መተማመናቸው አዳዲስ ነገሮችን በቃ ለማዳበር ወይም አዳዲስ ነገሮችን በቃ ራሳችን ለማላመድ በቃ በሆነ አጥር የታጠሩ ሰዎች አሁን ብዙ ነገሮችን ለማድረግ ሙከራ ያደርጋሉ። በጣም ደስተኛ እንዲሆኑ ተደርጓል። የጭንቀት መጠናቸው ቀንሷል። ከሰዎች ጋር የሚኖራቸው ትስስር በጣም አሪፍ ይሆናል። ከጎረቤት ከስራ ከትምህርት ቤት ከብዙ ሰዎች ጋር የሚኖራቸውና የሚጫወቱ የሚያወሩ በጣም ብዙ እንደዚህ የሚያደርጉ አይነት ሰዎች ሆነው ተገኝተዋል። እንግዲህ በጣም የተለመዱ የሆቢ አይነቶች በብዛት የሚታዩባቸው ሰዎች እንግዲህ በጣም በንባብ ለምሳሌ በጣም ብዙ መጽሐፍትን በማንበብ ምግብ ማብሰል እሱም ብዙ ሰዎች ላይ የሚታይ ነገር ነው። ኬክ መጋገር አው ምግብ ማብሰል ስር ይባላል። ኬክ መጋገር አለ አይደል? አይ እንደዛ የሚያደርግ አንተ ማጥሷልና በጣም በቃ ከልቡ ነው እንደዛ የሚያደርገው። በቃ በጣም ደስተኛ ሆኖ አው ውድ እንደዚህ ሲሆን በቃ ኢንተርኔትም ከምንም ያየ የተለያየ ነገር ያረጋል እንደዚህ ያስደስቷል። አው እንደዚህ ያለ የስፖርት እንቅስቃሴዎች ላይ በተለይ ደግሞ በቃ በተለያየ ምክንያት ለምሳሌ የዳንስ ሊሆን ይችላል እንደዚህ ሩጫ ተራራ መውጣት እንደዚህ እንደዚህ የተለያየ አይነት የስፖርት እንቅስቃሴዎች ላይ ሰዎች ብዙ ጊዜ ትኩረት ያደርጋሉ። አትክልቶች መንከባከብ እንደዚህ የተለመዱ የሚባሉ አይነት ሆቢ አይነት ነገሮች ናቸው ማለት ነው። ሌላው እንግዲህ በጣም ወጣ ያለ የሆቢ አይነት ያላቸው ሰዎች እንደዚህ የሚታወቁ ወይም በቃ በጣም ብዙ ሰው ብዙም ባይሆን ጥቂት ሰዎች ያንን ነገር ለማድረግ ብዙ ነገር የሚሞክሩአል። ለምሳሌ ኤክስትሪም አይሮኒንግ ይሉታል። በዩኬ ያለ የልብስ መተኮስ ሰዎች ልብስ መተኮስን በቃ በጣም ሌላ ሆቢያቸው አድርገው ሌላ አይነት ደረጃ ላይ ማድረግ ማለት ነው። ለምሳሌ አው ተራራ ላይ ይወጡ ስካይ ዳይቭ ያደረጉ ከአየር ላይ አው ይወረዱ በፓራሹት ይወረዱ ለመተኮስ መሞከር እንደዚህ ውድድሩ አላቸው ሪስኪ በጣም ሪስኪ ነው። በጣም ሪስኪ ነው። ጫፍ ላይ ይሆኑና
የተራራ ጫፍ ላይ ሆነው የሚያረጉ ወይ ደግሞ ባህር ላይ ወይ ወንዝ ላይ እንደዚህ ሆኑና በትንሽዬ እንጨት ተደግፈው በቃ አው እንደዚህ ውሃው የገፋቸው እንደዚህ የሄደ ማለት ነው። ይሄ ሰዎች እንደ ሆቢ አይተውት ብዙ ነገሮች ያረጋሉ። ይሄ እንደ ቻሌንጅ ምራታቸውን ያደርጋሉ። አደጋ የሚደርስባቸው ሰዎችም አሉ እርግጥ ነው። ሌላው ጀርመን ደግሞ በትሬን ሰርፊንግ ይሉታል። ይሄ በ2008 ብቻ በዚህ ይሄን ሆቢ ያለን ብለው ሰዎች ብቻ በዚህ ነገር በማድረጋቸው ብቻ ወደ 40 ሰዎች ሞተዋል። ምንድነው ከ ጉዞ የሚያደርግ ባቡር አለ። ከጉዞ ከሚያደርገው ባቡር ላይ የተለያዩ ነገሮችን ማድረግ ነው። ለምሳሌ ወይ ከላይ ቆመው መሄድ ሊሆን ይችላል፣ ወይ ከዛ ወርዶ የሚወርዱበት ቦታ ላይ ሲደርሱ መውረድ ሊሆን ይችላል ዘሎ፣ ገና ትሬኑ ሳይቆም ማለት ባቡሩ ሳይቆም። በጣም ሪስኪ ነው የሚባለው ወይም በጣም አደገኛ ነው የሚባለው ደግሞ ከባቡር ሰዎች ዘለው ቀጥታ ወደ መኪና ለመግባት ብዙ ጊዜ ይሞክራሉ፣ ወይም ራሳቸው በጣም ያለማመዱታል፣ እንደ ትልቅ ስኬት አድርገው ያዩታል ማለት ነው። እና በዚህ መግባት ማለት እንዴት ነው? ቆመው መሄድ መኪና ላይ ሊገቡ ባቡሩ ይሄደ ነው። ከዛ በኋላ ልክ ከባቡሩ የሚወርዱበት ባቡሩ ጋር ይቆማሉ ለማውረድ ማለት ነው። ከዛ በኋላ ልክ የሚሄድ መኪና ለከባቡሩ ጋር እኩል እዛ መኪና ውስጥ መግባት ማለት ነው። እና በዚህ ማዝም ብሎ የጀብደኞች አሉ አለም ለጥቅም እንደሱ አይነት በእንግዲህ 2008 40 ሰዎች በዚህ ምክንያት ብቻ ሞተዋል ማለት ነው። ይሄ ኒውስ ቦምቢንግ ይሉታል። ይሄም በዩኬ ነው እና በላይቭ የሚተላለፉ የዜና መግባት እዛ ውስጥ በጣም ካሜራውስ መግባት አንድ በጣም ዝነኛ የሆነ ሰው አለ እንደውም ታቁታለሽ። እሱ በጣም ብዙ ዝነኛ ዜና ይሆናል በርግጥ ብዙ ጊዜ እና ምድረው ላይቭ ሰዎች ጋዜጠኞች ሪፖርተሮች ናምን አንድ ቦታ ቆመው ሲዘግቡ መንገድ ላይ ስራዬ ብሎ እዛ መሄድ እና በተለያየ ደግሞ እንደሚታይ ሳይሆን በቃ ወይ ጋዜጣ ያነበበ ነው የሚገባው ወይንም ወይስ ይያወራ ነው ባላጅ ነገር ያልፋል ቀስ ያለ የተራመደ ገልመጥ ያረጋ። ከዛ በኋላ እንግዲህ ይሄ ገልመጥ ያረጋ ከዛ በኋላ ብዙ ሰዎች ይሄንን እንደ ሆቢያቸው አድርገውት በተለያዩ ሀገራት እንደዚህ አይነት ነገሮች ላይ ይገባሉ ወይም ለመግባት ሙከራ ያደርጋሉ። ሌላ ደግሞ ይሄ በጣም ወጣ ያለ ነው ሚልክ ቦትል ኮሌክቲንግ ይሉታል። የወተት እንደዚህም መሰብሰብ ብዙ አይነት አሉ። እቃዎች በጣም ብዙ ናቸው። ቢራ በጣም የቆርኪ በጣም እና ድንጋዮች እንደዚህ የተለያዩ ሀገራት ላይ ያሉ ድንጋዮች እንደዚህ ሚሪንዳ የሚሰበስብ ነው ያጋጥሞኛል የየሀገሩ ከዚህም መጥቶ ስፔናዊ ነው። እሺ ከዚህም ሚሪንዳ ገዛን በቃ እንደ ታሸገ ማለት ነው። ያው ይያገሩ ይለያየለ ጽሁፉም እንደዚህ ይለያየ ጠርሙሱማ ይለያየ ጠርሙሱ ምናምኑ ስለሚለያይ ያንን ለመሰብሰብ ማለት ነው። አዎ ይሄም አንደኛው ከነሱ ውስጥ አንዱ ነው። ሙዚየም ራሱ ከፍቷል። ወደ እንግዲህ 10,000 በላይ የሚሆኑ የተለያዩ ሀገራት የወተት ጠርሙሶች ናቸውና ልክ እንደ ሙዚየም አድርገው ከፍቶበት ሰዎችም ይጎበኙታል። በጣም የሚደሰቱባቸውም ሰዎች አሉ። ሌላ የዝነኞችን በጣም መከታተል በጣም ብዙ ጊዜ ዜና ላይ መንሰባቸዋል። በተለይ የሚኖሩበትን ቤት ሰብረው ገብተው ምንም ላይሰርቁ ይሆናል ወይ ምንም ነገር ላይደርጉ ይሆናል። ግን ጤናም አይደለም ይሄም የጤና አይደለም። አው ግን በቃ ሰዎች በጣም ብዙ አይነት ኢነርጂ ያወጣሉ ለዚህ ብለው ማለት ነው። ሌላ ደግሞ ይሄ የቴፕ አርት ይሉታል። የቴፕ ገመዶቹ ለምሳሌ ብሩኖ ማርሳው ሙዚቃ ላይ አው ካሴቱን ክር ማለት ነው። አው ሱን ክር በጣም ብዙ አይነት ነገሮች ብዙ ምስሎች ብዙ ስዕሎች ብዙ መልእክቶች የሚያደርጉ ማለት ነው። ይሄንን የብሩኖ ማርስ ሙዚቃ ላይ እናውቀዋለን በደንብ ይታይበታል። ይሄንንም ሰብስበው እንደ አርት እንደሚታይባቸው እንደ ጋለሪ እንደሚታይባቸው አድርገው ብዙ አይነት ነገሮች የሚያሳዩም አሉ። ሙዚየሞችም አሏቸው የተለያዩ ቦታዎች ላይ ሰዎች ይሄንን ነገር ያገኙ በቃ በጣም ብዙ መንገድ ይሄዳሉ ይሄንን እዚህ ቦታ ለመገኘት ወይም ይሄንን ነገር ለማድረግ ለመማር እንደ ሆቢ አድርገውት ለመውሰድ ማለት ነው። እነዚህ ናቸው ኢትዮፒካሊ ኢትዮፒካሊ